ጤና ይስጥልኝ አዲሶት ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛላችሁ ይያልኩኝ። ሰሞኑን እንግዲህ ትልልቅ የነበሩ የመዝናኛ ጉዳዮች እንደዚሁም ዜናዎች እናቀርብላችኋለን፣ ተከታተሉን። ወደ መጀመሪያው ጉዳይ ስንመራችሁ እንግዲህ ለረጅም ወራቶች አመት ያክል ይሆናል ስለ ሙሌ ስንዘግብላችሁ። ሙሌ እንግዲህ ከዛሬ 2 ወር አካባቢ በህንድ ሀገር ተጉዞ በአፖሎ ሆስፒታል የህቱን አንድ ኩላሊት ወስዶ ስኬታማ የሆነ ቀዶ ህክምና አድርጎ ነበረ እና ይመለሳል ተብሎ የተለያዩ ነገሮች ሲባሉ ነበረ። እኛም የሚመለስበትን ቀን ለማሳወቅ ቃል እንደገባ ነው መሰረት ሙሌ እንግዲህ ነገ አዲስ አበባ እንደሚገባ፣ ሰዓቱም 9 ሰዓት ላይ ከሰዓት በኋላ አዲስ አበባ እንግዲህ በሙሉ ጤንነት ከእህቱ ጋር እንደዚሁም ከወንድሙ ጋር ከጓደኞቹ ጋር ቦሌ ኢትዮጵያ አየር መንገድ እንደሚደርስ 9 ሰዓት ላይ ኢትዮጵያ እንደሚገባ አውቀናል። በጣም በጣም ደስ የሚል ነገር ነው። እንግዲህ አድናቂዎቹ ካላችሁ እንግዲህ ከቦሌ ጀምሮ ልትቀበሉት ትችላላችሁ ማለት ነው። ሙሌ እንግዲህ በተሳካ ሁኔታ ህክምናውን ተከታትሎ ከቀዶ ህክምናው በኋላ ማለት ነው የሚገባውን ህክምና አድርጎ እንግዲህ ወደ ኢትዮጵያ ተመልሷል በሰላም። ይሄ በጣም በጣም የሚያኮራ ነገር ነው። በተለይ ደግሞ ለመላው ኢትዮጵያዊ እንደ አንድ ድል ነው የማየው። ለምን በጣም ብዙ ሰው ነው ይሄ ልጅ እንዲታከም ያዋጣው። በንግድ ባንክ በጎፈንድሚ ኢትዮጵያውያን ኤርትራውያን ተባብረው ነው ያዳኑት። ስለዚህ የሙሌን እንግዲህ እንደዚህ በመጨረሻ እንደዚህ ተሳክቶ በማየታችን በጣም በጣም ኮርተናል። እጅግ የሚያምር ነገር ነው። ስለዚህ የሙሌ አድናቂዎች፣ ወዳጆች ነገ በኢትዮጵያ አቆጣጠር ከሰዓት በኋላ 9 ሰዓት ላይ ኢትዮጵያ ስለሚገባ በሰላም እንድትቀበሉትና እንኳን ደህና መጣ እንድትሉት እንፈልጋለን፣ እንሻለን። ሙሌ እንግዲህ በመጨረሻ እዚህ ደርሰህ አምላክ ረድቶ በእህትህ ደግነትና መልካምነት ህይወት አግኝተህ በሰላም ለሀገርህ ልትበቃ ስለሆነ በጣም በጣም ኮርተናል። እንደ አዲስ ሰውት እንደዚሁም እንደ ሰው እንደ ግለሰብ በጣም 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 ደስ ብሎኛል። አይዞ በርታ። ከመጣ በኋላ ደግሞ ትንሽ ያው የተወሰነ አየር ወሰድና ምናልባት ስላለው ሁኔታ በእኛ ሚዲያም ሆነ በሌላ ስላለው ነገር ትነግረናለህ ብለን ባለሙሉ ተስፋ ነን። በተጨማሪም እንግዲህ ከዳንክም በኋላ የኢትዮጵያን ህዝብ በኮንሰርት ቃል እንደገባው እንደምትክሰው ባለሙሉ ተስፋ ነኝ። አይዞ በርታ። እንግዲህ መንገዱን ጨርቅ ያርግል ነው ምለው። በመጨረሻ ሌላው እንግዲህ ሳምንቱን ሙሉ በጣም ብዙ ሰው ሲነጋገርበት የነበረው ጉዳይ የዳዊት ጽጌ በጣም አስገረሚ አልበም ምርቃት ነበረ። እንደዚሁ በጣም በደመቀ ሁኔታ ተከብሯል። ያው ማንም አርቲስት አልበሙን ሲያስመርቅ ሰው ይጠራል። ነገር ግን የዴቮ የዳዊት ጽጌ በጣም የሚለየው ብዙዎቻችን ልባችንንም የነካው እኚህ ያረጁ እናትና አባት ያው የእናትና የብር አሮጌ የለውም ይባላል። እናትና አባቱን እንደዚህ በማረ ሊሞዚን ሰርግ በመሰለ ፕሮግራም አክብሮ ወዷቸው እንደዚህ በጣም ትልቅ የሆነ ፕሮግራም ላይ ጋብዟቸው እንደዚህ በክብር ምስሉ ላይ እንደምታዩት ልጃቸውን መርቀዋል። በፕሮግራሙ ላይ በጣም ብዙ የሙዚቃ ሰዎች በተገኙበት የዳዊት ጽጌ የኔ ዜማ አልበም ኦፊሻሊ ተመርቋል ማለት ነው። ዴቮን እንግዲህ በጣም በጣም ብዙዎቻችን በዚህ ስራው አመስግነነዋል። በጣም ምርጥ ስራ ነው። ከምንም በላይ ደግሞ ለእናትና አባቱ ያሳየው ፍቅር ሁልጊዜም ከልባችን አይጠፋም። እንኳን ደስ አለ፣ እንኳን ለዚህ በቃ። በተለይ ደግሞ ባላገሩ ቲቪ ባላገሩ አይድል ነው ለዚህ ያደረሰው አብርሽ ግዞ ማለት ነው። በጣም ድንቅ የሆነ ነገር ነው የምታደርገው ለሀገራችን። ስለዚህ እንኳን ደስ አላችሁ አልበሙ ላይ የተሳተፋችሁት። እና ሌላው እኔም በጣም እንዳንድ ኢትዮጵያዊ እናቴን በጣም ነው መወደው ቤተሰቦቼን። ዴቮ ደግሞ እንደዚህ እናትና አባቱን ሲያኮር ያሳይ በጣም አኩርተኸኛል። ምን አይነትም ሰው እንደሆንክ በዚህ ስራ ተረድቻለሁ። በርታ፣ አይዞህ ነው የምለው። ከዚሁ ከሙዚቃ ሳንወጣ እንግዲህ በጉጉት ሲጠበቅ የነበረው የቴዲ አፍሮ ኮንሰርት ዛሬ ከቀኑ 10 ሰዓት በኢትዮጵያ አቆጣጠር መግቢያው እንደሚከፈት ታውቋል። ቴዲ አፍሮ እንግዲህ አዲስ አበባ መስቀል አደባባይ እሱ እንደተናገረው
የዛሬ 15 ዓመት በፊት ነበር ኮንሰርት ያቀረበው። የቦብ ማርሊ የ60ኛ ዓመት ይመስለኛል ኮንሰርት ያቀረበው። ከ15 ዓመት ቆይታ በኋላ፣ ከብዙ ትግል በኋላ፣ ከብዙ ውጣ ውረድ በኋላ እንግዲህ ዛሬ 10 ሰዓት ጀምሮ በሩ ተከፍቶ አድናቂዎቹ ትኬት የገዙት ገብተው ያለውን ነገር ኢንጆይ ማድረግ እንደሚችሉ እና እንደዚሁም ከ10 ሰዓት ፕሮግራሙ የሚለው 10 ሰዓት ላይ በር ይከፈታል። በውስጥ የተለያዩ ምግቦችና መጠጦች ይገኛሉ። ስለዚህ እሱን እየበላችሁ እየጠጣችሁ ኢንጆይ ያደረጋችሁ ተጠብቁትና ኢትዮጵያ ወደ ፍቅር ጉዞ አመሻሹ ላይ ይጀምራል። የመድረክ ዝግጅት የሚጀምረው እንግዲህ አዘጋጆቹ ይያሉ ያሉት ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት ሲሆን ቴዲ መድረክ ላይ ይወጣል ተብሎ ይተበቃል ማለት ነው። ስለዚህ ከ2 ሰዓት በኋላ ቴዲ አፍሮ ፕሮግራሙን ማቅረብ ይጀምራል። በጣም በጉጉት የተጠበቀ ያለ ፕሮግራም ነው። ቴዲ ሻ እንግዲህ አዲስ አበባን በአንድ እግሯ እንደምታቆመትና የናፈቁህን አድናቂዎችን አዲስ አበባን እንደምታስደስት ባለሙሉ ተስፋ ነኝ። ትኬት አልቋል እያላችሁ አንዳንድ መልእክት ፌስቡክ ላይ የጻፋችሁልን ሰዎችም የአዲስ አበባ ተከታታዮች፣ ትኬት እንግዲህ በንግድ ባንክ በዳሽን ባንክ ካለቀባችሁ ትኬቱን ስቴዲየም ክቡር ትሪቪል በር ላይ ይሸጣል ተብሏል። እንግዲህ ስቴዲየም አካባቢ ሄዳችሁ ትኬቱን ማግኘት እንደምትችሉ አዘጋጆቹ ተናግረዋል። መልካም እድል ላለው ለቲዲሻ። እንደዚሁም በሰላም ያው አሁን ትልቁ ፍራቻችን እንግዲህ የሀገሪቱ አሁን በሰላም ያልፋል ብዬ እጸልያለሁ፣ እመኝልሃለሁ። ለመላው ህዝባችን እንግዲህ አስቸጋሪው ነገር እሱ ነው። መቼለት ያው ትላንት ነው እንደዚሁ ቡራዩ ላይ ችግር ነበረ። አንድ ሰውዬ እንደዚሁ የፖሊስ አዛዡ የቡራዩ ባልታወቁ ሰዎች ያው ህይወታቸው አልፏል እንደሚታወቀውና ትንሽ ያለው ሁኔታ ስለሚያስፈራ ባካችሁ በተለይ እዚህ ሴኩሪቲ ላይ ጥበቃ ላይ ያላችሁ ሰዎች ባካችሁ የቴዲ አፍሮን ኮንሰርት በሰላም አስፈጽሙት ነው የምንለው መልእክታችን። መልካም እድል ለቴዲሻ እንደዚሁም ለአድናቂዎቹ እላለኝ። እንግዲህ ይህን ሳምንት በጣም በመዝናኛ ዙሪያ የነበሩ ትልልቅ ወሬዎች እነዚህ ናቸው። አዲስ አውቶች ነን። እስቲ ሀሳባችሁን ግለጹልን፣ ያላችሁን ነገር ግለጹልን። ሼር፣ ሰብስክራይብ፣ ላይክ አድርጉን። እንደተለመደው በያላችሁበት መልካሙን ሁሉ እመኛለሁ። መልካም ቅዳሜና እሁድ ይሁን ላለው። መልካም የረፍት ጊዜ። ጤና ይስጥልኝ።